no tiene panty, se le ve. Bienvenidas al party. Like a rope, hog tie. Like a rope, cow. እንዴት ናችሁ? ተጠፋፋና የስኬት ማማ ላይ እየደረስን ነው። አይዟችሁ በርቱ። ለስኬታችን ጽዋችን እናነሳለን። ለስኬታችን የኬኩ ቺርስ እናደርጋለን። መቻችሁ በጣም ወዳችሁ። ለዚህ ቻናል አዲስ ከሆናችሁ ይሄ ቻናል የመጀመሪያችሁ ከሆነ በፍጥነት ሰብስክራይብ ያርጉ። ያዩዋችሁ እናንተ ቤት ጧት ቀድሞ የሚነሳው ማን ነው? አንደኛ ይወንድምና አባቴ። ማሚስ ትቆያለች? ማታ ታመሻለች? ማሚ ሳተኛ ትጎራጉር። ምን ነው መቆረቁ? ስልክ ነው። ኦኬ እሺ። እኛ ስንተኛ ነው? እኛን ቃናት ዩ ትላለች። በስልኮ ግን ቃናት ለምን እንዴት እንደው በቀልን ጋር ስልኮን ስንነካ ከዩቲዩብ ላይ ዩቱብ ሂስትሪ ኮሮ ገብታችኋል? ሆም ፔጅ ወይ ግን ቆይ አንድ ነገር ልጠይቅሽ። እሷ ትልቅ ሰው አይደለች? ማየት አትችልም? እኛም እኮ ሰው ነን። ልጁ የሚያየውና የማያየውን ነገር እኮ ወላጅ መምረጥ አለበት። ግን አት ካለ ራሱ አላማ አራ ግቡ ግቡ ያስገባል። አት ካለ ራሱ ማለማየት አለበት ነው። እሺ አረ ኬስ ነው። እነዚህ ህፃናቶችን ኬስ ነው የምታመጣቸው? ወረገጠብ ነው ነፍ ጥሩን ያለው ራሴን መጠበቅ ስራዬ ነው። አሁን ስንት ዓመት ነው? 67 ነው። አሁንም በቀን አንዴ ነው የምትበላው? አዎ ዛሬ እንደውም አልበላሁም። 48 ሰዓት ነው የሚሄደው። ለምን? ዩ ኖ ምግብ ስራ ነው። እኔ መጠኑን አውቀዋለሁ፣ ስንት ካሎሪ እንደምበላ አውቀዋለሁ፣ ስንት ግራም ፕሮቲን እንደበላው ምን አውቀዋለሁ። ነዳጅ ነው የምሞላው። በቃ ትላንት የበላው ነኝ ነገ ነው የምበላው። ቅልል ብሎኛል። ይህንን ቻሌንጅ ሁላችንም መሞከር አለብን። በቀን አንዴ ምግብ እሺ ከሆነ ወዲህ እንደነዚህ አይነት ፋይል የምትልኩልኝ ደግሞ አረብ ሀገር ያላችሁ ሰዎች ናችሁ። ለእናንተ ደግሞ ትልቅ ክብር አለኝ። ይህንን ፔጅ ሰብስክራይብ ሳታደርጉ የምታዩ ሰዎች እንዳላችሁ ተነግሮኛል። በፍጥነት ሰብስክራይብ አድርጉ። እንዲያየዋችሁ ይሄኛውን ባል የት እንደሚገኝ ለምትነግሩኝ ሰዎች እንደተለመደው ዛሬም ያ 500 ብር ሽልማት አላችሁ። ካርድ ለኮሜንት ላይ ቀድማችሁ አሳውቁኝ። አፍትኑት። ይላጣው እኮ ያኮ ይላጣው አይደል? ትፉና ደግ ለምን እንነጋገራል? በዚህ በቀላል አረ ይታለፋል። በእናት እኛ የተላጣል ኢትዮጵያዊ ልፋት ግን ይሄን ስንለት መታገስ አለበት እንዳይበላሽ
እስካል የበለጠኛ ማረክ ስልኩ ለምን ይላጣው ስልኩ ጋር ኢትዮጵያዊነት ኢትዮጵያዊነት እኔ ኬኩሽ ምን ትላላችሁ? እስቲ ድምጻችሁ አጭት መሰረት እህቴ ሁሌ ታግዛለች። እስቲ ለእህቴ ስጦታ ሰጠ አስደስታ ትላላችሁኝ። ይሄው ዛሬ አሪፍ ስጦታ ይዤላት መጥቻለሁ። እስቲ ስጦታው ምን ይመስልሻል? አይ እነት ለኔ መጀመሪያ አስባችሁ ስጦታ እንዲሰጥ ስለአረጋችሁ በጣም ደስ ብሎኛልና ስጦታውን እስከምከፍት በጣም ጓጉቻለሁ። የጠቅልዬ አንጥቻለሁ የጠቅልል አርጋለሁ አያችሁ በጣም ይገርም ስጦታ ነው እንግዲህ ለእቴ ለመጀመሪያ ጊዜ ስጦታ ልሰጣት ነው ተከታተሉ እናንተም እየገመታችሁ እንግዲህ አሪፍ ስጦታ ይመስለኛል ተስፋ አረጋለሁ እሺ አትጓጊም እንዴ በጣም ነው አረጋለሁ እሺ ከፈት አጣኔ ራስህ ከፈት እኔ ልክፈታው አንተ ስለምትሰጥ ነው የሚገርም ስጦታ ነው። ይሄን ስጦታ እንግዲህ በጣም ውድ ነው ገዝቼው ነው። እሺ 1 2 1 2 3 እሺ ጓጊያ በደንብ ጓጊ 1 2 3 የሚገርም ስጦታ በስመ አብ ያ ይሄ ነው ስጦታ ይሁን ሊበናታች አሁን ደሞ ምርጦች ሶሻል ሚዲያ ያሳብዳቸው እብድ ያሉ ሴቶች አሉ። ሴቶቻችን ባካቹ ባካቹ ቀንሱ እንደዚህ አይነት ነገር አረባካቹ ባካቹ ይሻላል። ማገር ብላችሁ በድብቅ ጠንቋይ ቤት የተቀረጸ ቪዲዮ ነው። እውነተኛ ጠንቋይ ቤት ነው ባይ ዘ ወይ። ጠንቋይ ቤት ምን እንደሚመስል ማየት ለምፈልጉላ መተንላችሁ ለናሳያችሁ። የኔ ኬኮች የዛሬው ቪዲዮ እነን ይመስል ነበር። እንዳላስ ደበርኳችሁ ተስፋ አደርጋለሁ በቀጣይ ጊዜ እስክንገናኝ ክብር ለእናንተ ይሁን ይመቻችሁ።